ዛሬ ምሳውን በልታለች ብሎ ሲጠብቅ እኔ ደግሞ ሱን ሰርፕራይዝ ስጋ ዋጋ ያው ባልየው እስኪ ዛሬ እንኳን ከሽሮ ተላቀቂ ወጣ በይና በይ ለዘመዶቻችሁ ብራችሁን ላክ ታደርጉና በግና ፍየል ይግዙላችሁ ታም የሽሮ አፍቃሪ እኔ እዚህ ኢትዮጵያ ከመጣሁ በስከሌት ዋርድ ጀጅ ጋይስ አንድ ዶሮ ታርዶ በልቻለሁ አንድ ዶሮ ብቻ ማለት ነው ላረፋ ቅርጫ ተቀርጠን ነው የሚባለው የዛኔ ልታዩ የመጣ ስጋ እስካሁን ድረስ አስጠልቶኝ ስጋ የሚባል ዘግቶኝ በዛ በስጋ የተነሳ ቤት ውስጥ ስጋ የሚባል ነገር በቃ ማንንም በልቶ ያቀም ማለት ነው ከራሴ ጀምሮ በጣም ስላስጠላኝ መስራትም አልፈልግም ማየትም አልፈልግም እና ዛሬ ባሌ ማለት ነው ሀቢቢ ከሽሮ ውጪ ወጣ በይና እስኪ እኔ ልጋብዝሽ ቤት ስጋ ብሎ እሱ ስራ ስለሆነ ብር ሰጠኝ ምግብ ቤት ገብቼ እንድበላ ምግብ ቤት ከልከል እያልኩኝ እየተንከውከውኩኝ ሄድኩላቸው አንድ ቀይ ወጥ ስንት ነው ብዬ ስጠይቃቸው የእውነት ነው የምላቸው እኔ እንደው ያላሰብኩትን ዋጋ ጠሩብኝ የማይበጃችሁ ክው ይበልና ሰማይና ምድሩ ተደባልቆብኝ ክው ብዬ እየተንከለከልኩ ተመለስኩኝና የሆነ ነገር አሰብኩኝ ቆይ በዚህ ብር በአንድ ምግብ አዝዤ ከምበላ አንድ ኪሎ ስጋዬን ብገዛና ቤቴ ውስጥ ክሽን አድርጌ ብሰራ የማዳም ቅመም አሰራሩን አቅበታለሁ እንዴት እንደሚሰራ ጥፍጥ አድርጌ ብሰራ ባሌም በልቶ ሌላም ቤተሰብ በልቶ ለሶስት ለአራት ጊዜ ሆኖ ለሶስት ለአራት ጊዜ እንበለዋለን ብዬ አሰብኩላችሁና ስጋ በኪሎ ወደሚሸጥበት ቦታ እየተንከወከኩ ሲሄድ ደግሞ እዛም ዋጋው በጣም ውድ ነው ቢሆንም ግን ይሻላል ምግብ ቤት ከሚበላው ይልቅ በኪሎ ገዝታችሁ ቤታችሁ ክሽን አድርጋችሁ ሰርታችሁ ለሶስት ጊዜም ቢሆን ጥግብ ብላችሁ ከነቤተሰባችሁ ትበላላችሁ እየተሻከኩኝ ነበር ሄድኩት እውነት ይሄ የአህያ ስጋ የሚባለው ይኖር ይሆን እንደያልኩኝ ምልክት ካላየውም አልገዛም ብዬ እዛ ሲሄድ ደግነቱ ሰፈር ነበረ የበጊቷም እስከ ጅራቱ የፍየሉም እስከ ጅራቱ የላሚቱም እስከ ጅራቱ የበሬውም እስከ ጅራቱ የጥጃውም እስከ ጅራቱ አቦ አላህ ያቆያችሁ ብዬ ስጋዬን ገዝቼ መጣሁኝ እላችኋለሁኝና የዚህን የስጋ ዋጋ ነግራችኋለሁኝ ይሄ እንደምታዩት እዩላችሁ አሁን ነው ገና ከፔስታል ያወጣሁት ትኩስ ነው የውላችሁ እኔ የበግ 1 ኪሎ ገዝቼ መጣሁኝ አያችሁታ ይሄ በጣም ብዙ ነው ቀይ ወጥ ስሰሩት በጣም ብዙ ነው ቁርጥም ብታደርጉት ጥብስም ብታደርጉት በጣም እንደፈልጋችሁ ይወልዳል እናንተ ምግብ ቤት እኮ የእውነት ነው የምላችሁ በፍሬ ነው በፍሬ ትቆጥራታላችሁ ብሩ ግን እዛ ላይ ሰማይ ነው እና ለየታችሁ ምን አሻይ ብዬ ነው ያንን መበላ ብዬ በዛ ላይ ጽዳቱን ያልጠበቀ አንዳንድ ቦታ ጽዳቱን አይጠብቁም ሳኒተራ እንኳን የሌለበት ምግብ ቤት አለ የሚገርማችሁ ነገር እና ለየታችሁ የማዳም ቅመም አይደለው ጎበዝ እኮ ነኝ አቤት አቤት ግን የአረብ ሀገር ሴቶች እኮ ማገናዘብ ስንችል እና ኑሮ በዘዴ ትላላችሁ የእውነት ነው የምላችሁ በጣም ብዙ በነገራችን ላይ ያው እኔ ቤተሰብ ስለሌለኝ ይሄንን ሁለት ጊዜ ነው የምሰራው እሺ ይሄንን ቀይ ወጥ አደርጋለሁ ይሄን ጥብስ አደርጋለሁ ማለት ነው ይሄ 1 ኪሎ ስጋ ነው እንግዲህ ዋጋው ስንት እንደሆነ ልንገራችሁ ሀሪፍ ስጋ ነው ጥርት ያለ ስጋ ነው እንግዲህ ሰፈር ነው የገዛሁት ብያችኋለሁ ዋጋው 800 ብር ነው ሌላ ቦታ ብትሄዱ ግን ከዛ በታች 700 ብር አለ 750 አለ እኔ ግን ሰፈር ስለሆነ የገዛሁት ምግብ ቤት ግን የሚሸጡት የዚችን ግማሽ አድርገው 450 350 ይሸጡላችኋል ማለት ነው ያው እንግዲህ ዛሬ ባልየውን ሰርፕራይዝ ላደርገው ነው ማለት ነው ምክንያቱም እሱ ምግብ ቤት ገዝተሽ ቢ ነበር ያለኝ የተሰራው ማለት ነው ምን አሻይ ብለሽ ሁሉ ጊዜ እየሰራሽ የምትበይ ብሎኝ ማለት ነው እኔ ደግሞ እሱን ሰርፕራይዝ ላደርገው ነው ወይሽ እን ልብስ ከምትሰበስቡ ኦንላይን ማርኬት ለዘመዶቻችሁ ብራችሁን ላክ ታደርጉና በግና ፍየል ይግዙላችሁ እናንተ እስከምትመጡ ድረስ እነዛ ተዋልደው ይጠብቋችኋል የእውነት ነው ምላችሁ የቢዝነስ ነው በነገራችን ላይ በጣም የሽሮ አፍቃሪ ነኝ ያሳደገኝም ስለሆነ ማለት ነው ብቻ ሳሮን ሽሮ እንዳትሰማኝ እና ያው ባልየው እስኪ ዛሬ እንኳን ከሽሮ ተላቀቂ ወጣ በይና በይ አንቺ ከሚደክምሽ
سرتش كمت بيس كي تسرعون بي بلو عزن ولين مسكين عزن ولين وانا رفت هدريكي يتسرعون بي بلو ايو اللي قابزين نبرا اني دقمو بتر ياسو اللي قابزو لا تشوان قدي سراين ستارت بيالو نزيقا قيبي ام هجي نبرا سقاين قز چه كمت اوالا قيبي ام هجي نبرا لمن دنو هيركوت شنكورتم باقي شنكورت آل نبرانيم ناچ شنكورت اندگنا يلنيم نبرا اندگنا قيبي مال نبرانيم قيبي يو سقا کالي قيبي مسرات اي چيلم تاق اللا چو هاي تافتم قبات اي مكرم ለኮሌስትሮል ጥሩ አይደለም ግን ደግሞ ያው አለ አይደለ እኔ አልወድም ሲጀመር ማለት ነው እንደዚህ ቅባት የበዛበት ነገር ምናምን ጨጓራ አለብኝ ላኪን ግን ትንሽ ያስፈልጋል ብዬ ሄጄ ነበር ገበያ ማለት ነው ከሰዓት በኋላ አሁን በኢትዮጵያ ሰዓት አቆጣጠር 10 ሰዓት ተኩል አልፏል ኢቭኒንግ ታይም ማለት ነው ከሰዓት በኋላ እና የግዴታ ቶሎ ቶሎ ማለት አለብኝ ደግነቱ ስጋው በሳይ መሆኑ ስለአወኩኝ ከእናንተ ጋር ማውራው ገበያ ሲሄድ ማለት ነው ምን ተወዱ አገኘሁት መሰላችሁ እንደምታቁት በባለፈው ቪዲዮ ቀይ ሽንኩርት ዋጋውን ነግሬያችሁ ነበር ማለት ነው ያ 1 ኪሎ ቀይ ሽንኩርት 100 ከ100 እስከ 120 ብር ነበር ማለት ነው አሁን ግን 150 ብር ከምንዩ 150 ብር ሆኗል ለብቻው ተለይቶ ምንድነው ስል ያው በበዓሉ ሰበብ ነው ምናምን አሉ ክሪስማስ ስለነበረ ኢትዮጵያ ማለት ነው እና ወደ ጓደኞች ሽንኩርት በ150 ብር ሂሳብ ገዝቼ መጣሁ ቂቤ ደግሞ የእውነት ነው ማለት በጣም ቀንሷል በጣም ወርዷል እንደመጣው አካባቢ በጣም ውድ ነበር በጣም ተወዶ ነበር እስከ 1500 1 ኪሎ ቂቤ ሲሸጥ አይቻለሁኝ አሁን ላይ ግን 700 750 እስከ 800 ብር ነው በጣም አሪፍ ቂቤ ለጋይ ቂቤ ማለት ነው ከገበሬ ከገዛችሁ ደግሞ ከዛ በታች ነው በጣም ርካሽ ነው ከ150 ጀምሮ ታገኛላችሁ በስኒ እንደዚህ ጥቅጥቅ አድርገው ክብብ አድርገው የሚሸጡት ይለም ከ150 እስከ 250 ታገኛላችሁ በነገራችን ላይ ኢትዮጵያ ውስጥ ከበፊቱ ካለው የኑሮ ሁኔታ አሁን ላይ ሁሉ ነገሮች እየቀነሱ ነው በፊት እንደመጣውኝ የእውነት ነው ማለትችሁ ኑሮ በጣም ኦቨር ነበር እዚ ኢትዮጵያ ውስጥ ሁሉ ነገር ውድ ነበር ግን ሰው ማሻአላ ተባረካላ እንደልቡ ዘንጦ እንደልቡ እየበላ እንደልቡ እየለበሰ ይኖር ነበርና በዛን ጊዜ አድስም ስለሆንኩ ነው መሰለኝ እንዴ ሰው እንዴት ነው የሚኖረው በእንደዚህ አይነት ቤተሰብ ያለው ሰውል ነበር እና አሁን ላይ ግን ኑሮም ቀንሷል እኔም እየተላመርኩ ስለሆን ነው መሰላላቀም በፊት እንደመጣውማ የእውነት በእንደዚህ አይነት ሁኔታማ ነው ኢትዮጵያ ውስጥ መኖር አልችልም እስከምል ድረስ አድርሶ ይነበር ማለት ነው አሁን ግን የእውነት ነው ማለትችሁ ማሻአላ ያው የምትገዙትም ነገር ቤት ውስጥ ሲገባ ረደት በረከት ይገባበታል የእውነት እንጃ ለምን እንደሆነ አላውቅም ያው ስጋው በሳይ መሆኑን ስላወኩኝ ነው ቶሎ ይደርሳል በከሰል ነው ምሰራው በስቶብ አይደለ ሰው ባልዮ ሳይመጣ ምግቤን ቶሎ ቶሎ ላድረስ በጎች 3000 ብር 5000 ብርማ ድራሹ የለም ነበር በፊት ማለት ነው አሁን ግን 3000 ብር በግ ታገኛላችሁ ጣቦት በግ ፍየልም እንደዛው በፊት ላይ የሚሸጠው ዋጋና አሁን የሚሸጠው ዋጋ በጣም ሰማይና ምድር ነው ኑሮ እየረከሰ ነው አልሐምዱሊላህ አገራችን ደግሞ ሰላም ያድርግልን የእውነት ሰላም ቢሆን ኑሮ በጣም ነው የሚረክሰው ማለት ነው እንደገና ደግሞ የነጭ ሽንኩርት ዋጋ አልነገርኳችሁም የነጭ ሽንኩርት ዋጋ በኪሎ ማለት ነው በፊት እስከ 350 ነበር አሁን ላይ ግን ጋይስ አሁን ላይ ከ235 ብር ጀምሮ እስከ 250 ብር ነጭ ሽንኩርት በኪሎ መግዛት ይቻላል ማለት ነው በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ሆነላችሁ የኔ ወዶች ወዳችኋለሁ በያላችሁ በሰላም ምዝት ያድርግልኝ ከክፉ ነገር አለ ይጠብቃችሁ የስደት ጓደኞቼ የስደት እህቶቼ የእውነት ነው ማለትችሁ እኔ በጣም ነው ወዳችሁ አላህ ከክፉ ነገር ይጠብቃችሁ አቻው